ሰላም ጤና ይስጥልኝ የተወደዳችሁ የቤተሰብ ቤተሰቦች የዛሬው ዕለታዊ ዜናዎች ማቅረባችንን ጀመርን። በቅድሚያ ርዕሰ ዜናዎቹን ልንገራችሁ። የኢትዮጵያ ህዳሴ ግድብ ሁለተኛ ዙር ሙሌት ለመጀመሩ፣ አቶ ጌታቸው ረዳ ከኢትዮጵያ መንግስት ጋር በጠመንጃ እየተነጋገርን ነው ስለማለታቸው፣ ህወሓት ሱዳን ውስጥ 30 ሺህ ተዋጊ ኃይል አለኝ ስለማለቱ፣ በትግራይ ክልል ኤርትራውያን ስደተኞች እየተገደሉ መሆናቸውን የተባበሩት መንግስታት ድርጅት ስለማስታወቁ፣ በ30 ምርጫ ጣቢያዎች ላይ በመጪው ሐሙስ ምርጫ እንደሚካሄድ የኢትዮጵያ ብሔራዊ ምርጫ ቦርድ ስለማስታወቁ፣ ምርጫው ፍትሃዊ ያልነበረም ያሉ 5 ተቃዋሚ ፓርቲዎች ምርጫው እንዲደገም ስለመጠየቃቸው፣ የመከላከያ ሰራዊት ትግራይ ክልልን ለቆ ቢወጣም ምርመራው እንደማይቋረጥ ጠቅላይ አቃቤ ሕግ ስለማስታወቁና ሌሎች አዳዲስ መረጃዎችን ይዘናል። አብራችሁን ቆዩ። ከኢትዮጵያ መንግስት ጋር እስካሁን በጠመንጃ እየተነጋገርን ነው ሲሉ አቶ ጌታቸው ረዳ ተናገሩ። ባለፈው ሳምንት መቀሌን የተቆጣጠሩት የትግራይ ኃይሎች ለተኩስ አቁም ላቀረባቸው 7 ቅድመ ሁኔታዎች ከኢትዮጵያ መንግስት በኩል መልስ ካላገኙ ውጊያውን እንደሚቀጥሉ አስታውቋል። የህወሓት ከፍተኛ አመራሩ አቶ ጌታቸው ረዳ በውይይት ላይ የተመሰረተ ተኩስ አቁም እንዲደረግ እንደሚፈልጉ ለዶቼ ቬሌ ተናግሯል። ተኩስ ለማቆም 7 ቅድመ ሁኔታዎች ካቀረቡ በኋላ ከኢትዮጵያ መንግስት ምላሽ አግኝተው እንደሆነ የተጠየቁት አቶ ጌታቸው ምንም ነገር የለም፣ ከኢትዮጵያ መንግስት ጋር እስካሁን የምንነጋገረው በጠመንጃ ብቻ ነው ሲሉ መልሷል። የቀረቡ ቅድመ ሁኔታዎች ምላሽ እስኪያገኙ ድረስ ውጊያ እንቀጥላለን ያሉት አቶ ጌታቸው መብራት በኃይል እናስቀጥላለን፣ ስልክ በኃይል እናስቀጥላለን፣ ልክ የእህቶቻችን መደፈር በኃይል ለጊዜው እንዳስቆምነው ሁሉ ሙሉ በሙሉ እስኪቆም ድረስ እንቀጥላለን። ያንን ለማድረግ ኬንያ ድረስ መሄድ ያለብን አይመስለኝም። ያንን ለማድረግ ደሴን መያዝ ያለብን አይመስለኝም። መያዝ ካለብን ግን እንይዛለን ብሏል። ጠቅላይ ሚኒስትር አብይ አህመድ ትላንት ሰኞ በህዝብ ተወካዮች ምክር ቤት ተገኝተው በሰጡት ማብራሪያ ኢትዮጵያ ላይ ግልጽ አደጋ፣ በቅርብ የሚታይ አደጋ እስካልመጣ ድረስ ከማንም ኃይል ጋር ውጊያ አንፈልግም ማለታቸው ይታወሳል። ህወሓት ሱዳን ውስጥ 30 ሺህ ተዋጊ ኃይል እንዳለው አስታወቀ። ህወሓት ሱዳን ውስጥ ውጊያውን ለመቀላቀል የሚጠባበቁ 30 ሺህ ታጣቂዎች አሉኝ ማለቱን ፋይናንሻል ታይምስ አስነብቧል። ፋይናንሻል ታይምስ አንድ ስማቸው ያልተገለጸ የህወሓት ከፍተኛ ኃላፊ ነገሩኝ ብሎ እንዳስነበበው ህወሓት ተቀዳሚ ስራው ምዕራባዊ የትግራይ ቦታዎች መቆጣጠር እንደሆነ ገልጿል። ቡድኑ ለዚህ ምንም አይነት የወታደራዊ አቅም ችግር እንደሌለበት ለፋይናንሻል ታይምስ የገለጸ ሲሆን አሁን ላይ ዋነኛ ዓላማው ትግራይን ከሱዳን ጋር የሚያገናኘውን ኮሪደር ማስከፈት ነው ብሏል። ለዚህም ሱዳን ውስጥ ውጊያውን ለመቀላቀል የሚጠባበቁ 30 ሺህ ታጣቂዎች አሉኝ ያለ ሲሆን ስለ ታጣቂዎቹ ዝርዝር መረጃ ግን የቀረበ ነገር የለም። አንድ ስማቸው ያልተገለጸ የሱዳን ባለሥልጣን በጉዳዩ ዙሪያ በሰጡት አስተያየት ሀገራቸው ኢትዮጵያ ውስጥ በሚደረገው ጦርነት ለመሳተፍ ፍላጎት እንደሌላት ገልጿል። የህዳሴ ግድብ ሁለተኛ ዙር ሙሌት መጀመሩ ተነገረ። ኢትዮጵያ የህዳሴ ግድብን ሁለተኛ ዙር ሙሌት መጀመሯን የግብጽ ባለስልጣናት አስታውቋል። የግብጽ የመስኖ ሚኒስትር ቃል አቀባይ መሐመድ ጋኒም በሀገሩ ቴሌቪዥን ቀርበው ሀገራቸው የግድቡ ሙሌት ምንም አይነት ተጽዕኖ አምጥቶ ማየት እንደማትሻ መናገራቸውን ሮይተርስ ዘግቧል። ኢትዮጵያ ከዚህ ቀደም በተያዘው ክረምት ቀጠሮ የተያዘለት ሁለተኛው ዙር የውሃ ሙሌት በምንም አይነት መልኩ እንደማይራዘምና ለዚያ የሚያበቃ አሰራርና ምክንያትም እንደሌለ ስትገልጽ መሰንበቷ ይታወቃል። በትግራይ ክልል ኤርትራውያን ስደተኞች እየተገደሉ መሆናቸውን የተባበሩት መንግስታት ድርጅት አስታወቀ። የተባበሩት መንግስታት ድርጅት የስደተኞች ኤጀንሲ እንዳስታወቀው በትግራይ ክልል በሚገኙ የኤርትራ ስደተኞች ላይ ጥቃት እየተሰነዘረ መሆኑ ሪፖርት ደርሶኛል ብሏል። የኤጀንሲው የኢትዮጵያ ቢሮ ቃል አቀባይ እንዳስታወቁት በመቶዎች የሚቆጠሩ ኤርትራውያን ስደተኞች መገደላቸውን ከምንጮች ተረድተናል ብሏል። ቃል አቀባዩ እንደተናገሩት የሚደርሰንን ሪፖርት በትኩረት እየተከታተልን ለስራ ባልደረቦቻችን፣ አጋሮቻችንና በሽሬ ለሚገኙ የኤርትራ ስደተኞች እናደርሳለን ሲሉ ገልጿል። አክለውም እስካሁን የደረሱን ማናቸውም ክሶች ማረጋገጥ አልቻልንም፣ ነገር ግን የእነዚህን ዘገባዎች ትክክለኛነት ለመገምገም የሚረዱ ተገቢ መረጃዎችን መሰብሰባችንን እንቀጥላለን ብሏል።
የስደተኛ ካምፖቹን ደህንነት የመጠበቅ ኃላፊነት በባለስልጣናት እጅ ነው የሚሉት ቃል አቀባዩ ከአካባቢው ባለስልጣናትና ከኢትዮጵያ ስደተኞች ኤጀንሲ ጋር ለመገናኘት እየሞከርን ነው ብለዋል። የመብት ተሟጋቾች በክልሉ በሚንቀሳቀሱ ኃይሎች በመቶዎች የሚቆጠሩ የኤርትራ ስደተኞች መገደላቸውን ይገልጻሉ። በህዳር መጀመሪያ በትግራይ ጦርነት ሲቀሰቀስ 100,000 የሚሆኑ ኤርትራውያን ስደተኞች በትግራይ ካምፕ ውስጥ ነበሩ። ኋላ ላይ ከአራቱ ሁለቱ ካምፖች መውደማቸውንና በካምፖቹ ተጠልለው የነበሩ 20,000 ስደተኞች የት እንዳሉ እንደማይታወቅ በዘገባው ተገልጿል። ከኢትዮጵያ መንግስት ጎን ተሰልፈው ሲዋጉ የነበሩት የኤርትራ ኃይሎች ኤርትራውያን ስደተኞችን ሲያግቱ ነበር የሚሉ ክሶች ሲወጡ የነበረ ሲሆን የኤርትራ ባለስልጣናት ክሱን አጣጥለውታል። በሌላ ዜና በስደተኞች ጉዳይ የተለያዩ ጽሑፎች በማጋራት የሚታወቁት ሜሮን ስቲፋኖስ በማያይኒ 6 ኤርትራውያን መገደላቸውን የሚገልጹ እንዲሁም 300 ኤርትራውያን መገደላቸውን የሚገልጹ ሪፖርቶችን ከሰሙ በኋላ ለማጣራት ጥረት አድርገው የደረሱበትን ትላንት ማምሻውን ገልጿል። ሜሮን ከጥቂት ቀናት በፊት ማያይኒ ካምፕ 2 ስደተኞች ማንነታቸው ባልታወቁ ሰዎች መጠቃታቸውን እንደሰሙ፣ ነገር ግን ጉዳቱ ቀላል እንደነበር ገልጿል። አክለውም ከዩኤንኤችሲአር ባልደረቦች እንደሰማሁት ሽሬ ውስጥ በመቶዎች የሚቆጠሩ ተገደሉ የተባለው የተሳሳተ መረጃ ነው ሲሉ ጽፏል። እንደ መንግስት መረጃ ከሆነ በኢትዮጵያ በአጠቃላይ 200,000 የኤርትራ ስደተኞች ይገኛሉ። 5 ተቃዋሚ ፓርቲዎች ምርጫው እንዲደገም ጠየቁ። በአፋር ክልል የሚንቀሳቀሱ 5 ተቃዋሚ ፓርቲዎች ምርጫው ተቀባይነት የሌለውና መደገም ያለበት ነው ብለዋል። 5ቱ የክልሉ ተቃዋሚ ፓርቲዎች በጋራ ባወጡት መግለጫ የብልጽግና ፓርቲ ምርጫው ፍትሃዊ፣ ዲሞክራሲያዊና ሰላማዊ ነበር በማለት ሐሰተኛ መግለጫ አውጥቷል ሲል ከሷል። መግለጫውን ካወጡት 5 ፓርቲዎች አንዱ የሆነው የአፋር ህዝብ ፓርቲ ሊቀመንበር አቶ ሙሳ አደም የአፋር ብልጽግና ቅርንጫፍ እኛ የተስማማን አስመስለው መግለጫ አውጥቷል ሲሉ፣ ፓርቲያቸውም ሆነ ሌሎች ተቃዋሚዎች የመግለጫው አካል እንዳልሆኑና ተቀባይነት የሌለው መሆኑን ለጋዜጠኞች ተናግሯል። በምርጫው በነጻ ተወዳድረን ለማሸነፍም ለመሸነፍም እጅግ አስቸጋሪ ሁኔታ ገጥሞናል ያሉት 5ቱ ፓርቲዎች በክልላችን ምንም አይነት የምርጫን መስፈርት የሚያሟላ ምርጫ ስላልተደረገ በክልሉ ድጋሚ ምርጫ መደረግ አለበት ሲሉ ተናግሯል። በመግለጫው ላይ ስማቸው የተጠቀሱ 5 ፓርቲዎች ቢሆንም ጉዳዩን በተመለከተ በአዲስ አበባ በተሰጠው መግለጫ ላይ የተገኙት ግን የ3 ፓርቲ አመራሮች ብቻ መሆናቸውን የዘገበው ኢትዮጵያ ኢንሳይደር ነው። ሳፋሪኮም በኢትዮጵያ ለሚከፍተው ቢሮ ኃላፊ መሾሙን አስታወቀ። ኩባንያው ከዚህ ቀደም በኮንጎ ዲሞክራቲክ ሪፐብሊክ የድርጅቱን ዳይሬክተር ሆኖ ይሰሩ የነበሩትን አንዋር ሶስ የተባሉትን ግለሰብ ከሰኔ 24 ቀን 2013 ዓ.ም ጀምሮ የኢትዮጵያውን ቢሮ እንዲያስተዳድሩ መመደቡን አስታውቋል። አዲስ የተሾሙት ኃላፊ ግሎባል ፓርትነርሺፕ ፎር ኢትዮጵያ የተባለውና የ6 ኩባንያዎች ጥምረት የሆነው ተቋም እንዲመሩ መመደቡን ነው ያስታወቀው። አንዋር በቢዝነስ አስተዳደር የመጀመሪያ ዲግሪያቸውን ከአሜሪካ የግሪክ ኮሌጅ እንዲሁም በካናዳ ሞንትሪያል ከሚገኘው ኮንኮርዲያ ዩኒቨርሲቲ በማስተርስ 2ኛ ዲግሪያቸውን ያገኙና የግሪክ ዜግነት ያላቸው መሆኑም ታውቋል። የመከላከያ ሰራዊት ትግራይ ክልልን ለቆ ቢወጣም የምርመራ ስራው እንደማይቋረጥ ጠቅላይ አቃቤ ሕግ አስታወቀ። በትግራይ ክልል ግጭት እንደተጀመረ በትግራይ ለተፈጸመው ወንጀል ተሳታፊ የሆኑትን በሕግ ተጠያቂ ለማድረግ የምርመራ ቡድኑ ወደ ቦታው ማቅናቱ አይዘነጋም። የጠቅላይ አቃቤ ሕግ ፕሬስ ሴክሬታሪያት ኃላፊ አቶ አወል ሱልጣን በትግራይ ክልል የሚደረጉ ምርመራዎች የተጠናቀቁና ገና በሂደት ላይ ያሉ መሆናቸውን ተናግሯል። በፖሊስ ቁጥጥር ስር ያልዋሉ 12 ዓመትና ከዚያ በላይ በሚያስጠየቅ የወንጀል ድርጊት የተሳተፉና የተጠረጠሩ በሌሉበት ክስ እንደሚመሰረትባቸው መታወቅ አለበት ብሏል። በትግራይ ክልል በሂደት የሚደረጉ የወንጀል ምርመራዎች የሚቋረጡ አለመሆናቸውን የገለጹት የፕሬስ ሴክሬታሪያት ኃላፊው ከስር ከስር የተጠናቀቁትን ለሕዝብ የማሳወቅ ስራ ይሰራል ሲሉ ገልጿል። የመከላከያ ሰራዊት ትግራይ ክልልን ለቆ ቢወጣም አመቺ ሁኔታዎችን በመፈለግ የምርመራ ስራው እንደሚሰራና እንደማይቋረጥ ተናግሯል። የምርመራ ስራዎች መቋረጥ እንደሌለባቸው አስታውቀው በምን ሁኔታና ዘዴ የሚለውም ወደፊት ይገለጻል ብሏል። በ30 ምርጫ ጣቢያዎች ላይ በመጪው ሐሙስ ምርጫ እንደሚካሄድ የኢትዮጵያ ብሔራዊ ምርጫ ቦርድ አስታወቀ።
በኦሮሚያ ክልል ነገሌ ምርጫ ክልል በሚገኙ 30 ምርጫ ጣቢያዎች ላይ ስለሚደረገው ምርጫ በምርጫ ክልሉ ያሉ የምርጫ አስፈጻሚዎች እንዲያውቁት መደረጉንም ቦርዱ ገልጿል። ምርጫ ቦርድ ከሰኔ 14ቱ ምርጫ አስቀድሞ ባወጣው መግለጫ በነገሌ ምርጫ ክልል በቀረበ አቤቱታ ምክንያት ምርጫ እንዳይከናወን አስታውቆ የነበረ ቢሆንም በ100 የምርጫ ጣቢያዎች ምርጫ ተካሂዷል። ቦርዱ በምርጫ ክልሉ ድምጽ እንዳይሰጥ ወስኖ የነበረው በቦታው የሚወዳደሩ አንድ የግል እጩ ተወዳዳሪ አቤቱታን በመቀበል እንደነበረና ኋላ ላይ የግል እጩ ተወዳዳሪው ራሳቸውን በማግለላቸው ውጤቱ እንዲያዝ ተወስኖ እንደነበር ይታወሳል። በዚህም በምርጫ ክልሉ ባሉ ቀሪ 30 የምርጫ ጣቢያዎች በመጪው ሐሙስ ምርጫ እንደሚካሄድባቸው የምርጫ ቦርድ ኮሙኒኬሽን ጉዳዮች ኃላፊ ሶሊያና ሽመልስ ተናግሯል። ክቡራን አድማጮች ዜናዎቻችንን አበቃን። መልካም ጊዜ።